ማለዳ ስግብግቡ ጅብ። ከዕለታት አንድ ቀን 2 ጅቦች እንስሳትን ለማደን ተስማሙና ወደ ጫካ ሄዱ። ከሁለቱ ጅቦች መካከል አንዱ በጣም ስግብግብ ሲሆን አንደኛው ደግሞ ብልጣብልጥ ነበር። ሁለቱ ጅቦች ተያይዘው ወደ ጫካው ሲደርሱ በርከት ያሉ የሜዳ አህዮች ሳር እየጋጡ ተመለከቱና ምራቃቸውን ማዋጥ ጀመሩ። ስግብግቡ ጅብ እጅግ ከመጎምጀቱ የተነሳ ምራቁ መሬት ላይ ተንጠባጠበበት። ብልጡ ጅብ ድምፁን ዝቅ አድርጎ ሰማይ ጓደኛዬ፣ ከነዚህ ሁለቱ የሜዳ አህያዎች ትንሹን የሜዳ አህያ መርጠን ብንይዘው ይሻላል። ትንሹ በጉልበት ከኛ ስለሚያንስ አያሸንፈንም። ዘርጥጠን እንጥለውና እንበለዋለን። ትልቁ ግን ብዙ ያደክመናል፣ ይቅርብን የሚል ሐሳብ አቀረበ። ስግብግቡ ጅብ ግን ድምፁን ከፍ አድርጎ እኔ በጣም ርቦኛል፣ በደንብ ጠግበን እንድንበላ ከሁሉም የሚበልጠውን ያኛውን ጠብደሉን የሜዳ አህያ ብንይዘው ይሻላል። ትንሿ ከሆነች ምንም አታጠግበንም፣ ታጣላናለች የሚል ሐሳብ አቀረበ። ብልጡ ጅብም እሺ ከምንጣላ አንተ እንዳልከው ይሁን፣ ትልቁን የሜዳ አህያ እንብላው አሉና ትልቁን የሜዳ አህያ ለመያዝ ሩጫቸውን ቀጠሉ። ትልቁን የሜዳ አህያ እንብላው የሚለውን ሐሳብ ያቀረበው ስግብግቡ ጅብ መሆኑን በሚገባ ያወቀው የሜዳ አህያ እጅግ ተናደደበትና ዋጋውን ሊሰጠው ተዘጋጀ። ጅቦቹ ምራቃቸውን እየዋጡ ሮጠው አጠገቡ ሲደርሱ ሁለቱን የኋላ እግሮቹን ወደ ሰማይ አንስቶ የስግብግቡን ጅብ ጭንቅላት በእርግጫ መታው። ስግብግቡ ጅብ ምድር ከሰማይ ተደበላለቀበት፣ መሬት ላይ ወድቆም ተንደፋደፈ። ትልቁ የሜዳ አህያ ስግብግቡ ጓደኛውን አፈር ድሜ ሲያስግጠው የተመለከተው ብልጡ ጅብ ይኸው የፈራሁት አልቀረም ደረሰ አለና ፊቱን ወደ ኋላ አዙሮ በሩጫ ከአካባቢው ተሰወረ። ስግብግቡ ጅብ በደረሰበት ከፍተኛ ምት ጭንቅላቱ ተበጥብጦ መሬቱ ተሽከረከረበት። ወዴት እንደሚሮጥ እንኳን አቅጣጫው ጠፋበት። እየተደናበረ ወደ ጫካው ሲሮጥ ከአንድ ትልቅ ግንብ ጋር ተጋጨና በጀርባው ተዘረረ። ግንባሩም አብጦ እንደ ፊኛ ተነፋ። ስግብግቡ ጅብ በደረሰበት ጉዳት እዚያው በተኛበት ሆኖ እያቃሰተ ሲጮህ ብልጡ ጅብ ድምፁን ሰማና ቀስ ብሎ ወደሱ መጣ። ከወደቀበትም አነሳው። እኔ እንዳልኩት ትንሹን የሜዳ አህያ ብንይዘው ኖሮ የሁሉ መከራ አይደርስብንም ነበር። አጉል ተስገብግበ ጉድ ያደረከን አንተ ነህ ብሎ ጓደኛውን ወቀሰው። ስግብግቡ ጅብም ዋጋውን ካገኘ በኋላ ልክ ነህ፣ በመስገብገቤ እስከሚበቃኝ ድረስ ተመትቻለሁ። ከዚህ በኋላ ጥንቸልም ብትሆን አልምርም አለውና ተያይዘው ወደ ጥንቸሎች ሰፈር ሄዱ። ከዚያም አንዲት ደቃቃ ጥንቸል ለሁለት አባረው ያዟት። ብልጡ ጅብ አሁኑኑ ተካፍለን እንብላት አለ። ስግብግቡ ጅብ ግን ሐሳቡን በመቀየር እባክህ ይችን ደቃቃ ፍጡር እንኳንስ ለሁለት ተካፍለን ሙሉዋን ብትሰጠኝ አትጠቅመኝም። ደግሞም ጥርሴ ውስጥ ተቀርቅራ ትቀራለች እንጂ ወደ ጉሮሮዬ እንኳን አትወርድም። ይልቁንስ ስጋዋን በልተን መረቋንም ለመጠጣት እንድንችል ቀቅለን ብንበላት ሳይሻል አይቀርም የሚል አዲስ ሐሳብ አቀረበለት። ያቺን ትንሽ ጥንቸል ብዙ ለማድረግ ስግብግቡ ጅብ ባቀረበው ሐሳብ መሰረት ተስማምተው በትልቅ ጋን ውስጥ ውሃ አፈሉ። ያቺን ጥንቸልም ጥደው እየቀቀሏት ሳለ አንድ ትልቅ ዝንብ ከመረቁ ቀምሶ ሊሄድ ፈለገና በጋኑ ላይ ተቀመጠ። ስግብግቡ ጅብ እኛ በደከምነው አንተ ልትበላ አለና ዝንቡን ለመግደል ትልቅ ዱላ አንስቶ ጋኑን በዱላ መታው። ጋኑ ደቀቀና የዚያች የጥንቸል ስጋና መረቅ ከአመዱ ጋር ተቀላቀለ። ዝንቡ ደንግጦ እየሮጠ ሄደና ብልጡ ጅብ ላይ አረፈ። በዝንቡ ምክንያት ቅቅሉ ከጥቅም ውጪ መሆኑ ክፉኛ ያበሳጨው ስግብግቡ ጅብ በንዴት ጦፈና ጓደኛው ጀርባ ላይ ያረፈውን ዝንብ ገላለሁ ብሎ በዚያ ትልቅ ዱላ የጓደኛውን ወገብ ሰበረና ጣለው። ስግብግቡ ጅብ የጓደኛውን ወገብ ከመስበሩ ውጪ ዝንቡን አላገኘውም ነበር። ብልጡ ጅብ በስግብግቡ ጅብ ድርጊት አንጀቱ ተቃጥሎ ነበርና አሁንስ ጅልነትህ ከልክ አለፈ፣
በረሃብ የቀጣኸኝ አንሶ ትመታኛለህ እንዴ? አለውና ዱላውን ተቀብሎ መሃል አናቱን ሲበጠርቀው ስግብግቡ ጅብ ጥሩምባ የሚመስል ቀጭን ድምፅ አሰማና ጥቅልል ብሎ ወደቀ። ስግብግቡ ጅብ እንደተስገበገበ ረሃቡንም ሳያስታግስ ለዘላለሙ ከወደቀበት ሳይነሳ በዚያው አሸለበ። የጅቡን ታሪክ የሰሙ እረኞች እንደዚህ ሲሉ ቀለዱበት። ሆዱን ብቻ ያየው ሞኙ አያጅቦ ተንደርድሮ ሲሮጥ በጣም ተስገብግቦ አህያው ነቅቶበት እምብርቱን ቢረግጠው አስጥሉኝ እያለ ሰፈሩን ቀወጠው። የጥንቸሉን መረቅ ሊጠጣ ሲቋምጥ ባፉ ምራቅ ሞልቶ አይኑ ሲቀላወጥ ዝንብ አባርራለው ብሎ ሲደናበር ወገቡን ሲመታው እንስራውን ሲሰብር ጓደኛው ተናዶ አናቱን በርጭቆ ደባለቀው ካፈር። እሺ ልጆችዬ፣ ከዛሬው ተረታችን ምን ተማራችሁ? ሐሳባችሁን ኮሜንት ላይ አስቀምጡልኝ። ከዛሬው ተረታችን የምንማረው አጉል መስገብገብ በጉዳት ላይ ይጥለናል። የምንሰራውን ስራ በጥንቃቄ መስራት አለብን። አቅማችንን አውቀን መጠንቀቅ ተገቢ ነው። ተረቴን መልሱ አፌን በሰብስክራይብ፣ ላይክ፣ ኮሜንት እንዲሁም ሼር በማድረግ ያብሱ። እወዳችኋለሁ። ባይ